ለጠማው ቀልባችን ኢማን ሊያጠጣ አመቱን አስቆጥሮ ረመዳናችን መጣ አደራ ወዳጆቼ ተቀባይ እንዳያጣ ወደ አላህ ከምንቀርብባቸው ከተሰጡን ዋንኛ እድሎች መካከል አንዱ ረመዳን ነው እድሉን ከሚጠቀሙበት ያድርገን። السلام عليكم ورحمة الله عند مسلم هاتيات لين دو الدكوين ودياو توبة لمدرك بفلق من ماسك الدمان لبين ليلي چلال هاتيات يفت أمسو ولت نقرو چن اندياس كتل يمكرال يمجمر يو يسراو نقر تفات مهونون أمنو كالبو متزت ينور بتل ድርጊቱንም ዳግም ላለመፈጸም ቃል መግባት ይጠበቅበታል። ሁለተኛው የዒባዳ ተግባራትን ማከናወን አለበት። ከነዚህም ሶላቱ ተውባ ወይም የንስሐ ሶላት አንዱ ነው። አቡበክር ረዲየላሁ ዐንሁ የአላህ መልእክተኛ አለይሂ ሰላቱ ወሰላም እንዲህ ማለታቸውን ሰምቻለሁ ይላሉ። ኃጢአት ሰርቶ እንዳበቃ ተነስቶ ራሱን ካነጻ በኋላ ሁለት ረክዓዎችን በመስገድ የአላህን ምህረት ጠይቆ አላህ ምህረት የማያደርግለት ሰው አይኖርም። ነብዩ አለይሂ ሰላቱ ወሰላም ይህን ካሉ በኋላ የሚከተለውን የቁርአን አንቀጽ ቀሩ። والذين اذا فعلوا فاحشة او ظلموا انفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون لن زيام مدفو سران بسروا وهم نفسو تشاتشون ببدلو جزي اللهن يمي استاو سنة لهاتياتو تشاتشو مهرتن يمي لمنو لهنوت كاللهم للا هاتياتو تشن يمي مرآن دم يله በሰህተት በሰሩትም ላይ እነርሱ የሚያውቁ ሲሆኑ የማይዘወትሩ ለሆኑት ተደግሳለች። ሱረቱ አሊ ዒምራን አንቀጽ 135 ኃጢአትን ለማበስ የሚረዱትን ሁለት ረክዓዎችን አፈጻጸም የሚያስረዱ ሐዲሶችም አሉ። ውዱእ ካደረገ ውዱኡንም በአግባቡ ያከናወነ ኃጢአቶቹ ከታጠበበት ውሃ ጋር የማይወድቅለት ሰው አይኖርም። ውዱኡን በአግባቡ ማከናወን ማለት በቢስሚላህ መጀመርና አሽሀዱ አላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉህ ማለት ወይንም አላሁመ ጅዐልኒ ሚነ ተዋቢን ወጅዐልኒ ሚነ ልሙተጠሂሪን። ትርጉሙም አላህ ወይ ከነዚያ ተውበት ካደረጉትና ራሳቸውን ካነጹት ወገኖች መካከል አድርገኝ። እንዲሁም سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك ክብርና ምስጋና ለአላህ ይገባው ካንተ ውጭ ሌላ አምላክ እንደሌለ እመሰክራለሁ ምህረትህን እሻለሁ ወደ አንተም በጸጸት እመለሳለሁ። ከውጡእ በኋላ ከነዚህ ዱዓዎች ውስጥ አንዱን ማለት ትልቅ ምንዳ ያስገኛል። ቀጥሎ ሁለት ረክዓ ሶላት መስገድ። ሶላቱን በንቃት ያለምንም ስህተትና የሐሳብ መበታተን ማከናወን፣ በሶላት ወቅት ስለ አላህ ብቻ ማሰላሰል፣ አላህን ምህረት ከልብ መሻት። እነዚህ ከተሟሉ ኢንሻአላህ የተሰራው ኃጢአት ይታበሳል፣ የአላህ ምህረትም ይገኛል። ውጤቱም ጀነት የሚያስገባ ይሆናል ቢዝንላህ። ተውበት አድራጊው ከዚህ በኋላ ተጨማሪ በጎ ተግባራትን ማከናወን፣ አላህንም አጥብቆ መገዛት ይኖርበታል። ዑመር ረዲየላሁ ዐንሁ በሁዴይቢያ ዘመቻ ወቅት በድንገት ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሐሳብ ልዩነት በመፍጠራቸው ይኸው ኃጢአቴ እንዲሰረዝልኝ በርካታ በጎ ተግባራትን አስከትያለሁ ይላል።
ከሚቀጥለው ሰሒህ ሐዲስ ይህን ማድረግ ምን ያህል ተፈላጊ ተግባር መሆኑን እንማራለን። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ እኩይ ተግባራትን ከፈጸመ በኋላ ጥሩ ድርጊቶችን ያስከተለ ሰው እስኪያንቀው ድረስ አንገቱን አጥብቆ የያዘ ጥቁር ኮት በለበሰ ሰው ይመሰላል። ሰውየው አንድ በጎ ተግባር ባከናወነ ቁጥር አላፈናፍን ያለው ኮት እየላላ የሚሄድለት ሲሆን፣ በጎ ተግባራትን ሲያበዛ ጠረሩ እየሰፋ መጥቶ ከላዩ ላይ ወደ መሬት የሚወድቅበት አይነት ሰው ይሆናል ብለዋል። መልካም ተግባራት ኃጢአተኛውን ከጥመት እስር ቤት መንጭቀው በማውጣት አላህን ወደሚገዛበትና ወደሚያመልክበት አዲስ ብሩህ ዓለም ሕይወት ያመጡታል። ኢብን መስዑድ ረዲየላሁ አንሁ ምን ይላሉ? አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት የአላህ መልእክተኛ ሆይ፣ በአትክልት ቦታ ካገኘኋት አንዲት ሴት ጋር ወሲብ ሲቀር ሌሎች ነገሮችን ወይም መሳምና መተሻሸት አድርጌያለሁ ይቅጡኝ ሲላቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ምንም ሳይናገሩ በዝምታ አለፉት። አጠገባቸው የነበሩት ዑመር ረዲየላሁ አንሁ አላህ ኃጢአቱን ከሸፈነለት እሱም ይህንኑ ማድረግ ነበረበት ሲሉ ሰውየውን በዐይናቸው ሲከተሉት የነበሩት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥሩት ካሉ በኋላ እንዲህ የሚለውን የቁርአን አንቀጽ አነበቡለት። ወአቂም ሰላተ ጠረፈይ ነሃሪ ወዙለፈን ሚነ ለይል ኢነል ሐሰናት ዩዝሂብነ ሰይአት ዛሊከ ዚክራ ሊዛኪሪን። ሶላትንም በቀን ጫፎች ከሌሊቱም በተወሰነ ክፍል ደንቡን አሟልተህ ስግድ። መልካም ሥራዎች ኀጢአቶችን ያብሳሉና ይህ መልእክት ለአስታዋሾች ማስታወሻ ነው። ሱረት ሁድ አንቀጽ 114። ሙዓዝ ባስተላለፉት ተመሳሳይ ሐዲፍ ዑመር ረዲየላሁ አንሁ ለነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሆይ፣ ይህ ብይን ለሱ ብቻ ነው ወይንስ ሁሉንም ሕዝብ ያካትታል በማለት ሲጠይቁ ነቢዩ ዓለይሂ ሰላቱ ወሰላም በፍጹም ለሁሉም ሰው ነው ብለዋል። ተውበት የሚለው ቃል ጥልቅ ፍቺና ሰፊ ትርጓሜዎችን ያዘለ ቃል ነው። ተውበት አንዳንድ ሰዎች እንደሚያስቡት ለተፈጸመ ኃጢአት የአንገት በላይ ይቅርታ ጠይቆ ተመልሶ በዚያው ኃጢአት መዘፈቅን አይወክልም። ጌታችሁንም ምሕረት ጠይቁ፣ ወደ እርሱ በንስሐ ተመለሱ፣ ሱረቱ ሁድ አንቀጽ 3 ከሚለው የቁርአን አንቀጽ ተውበት ምሕረት ከመጠየቅ በላይ የሆነ ጉዳይ መሆኑን መረዳት ይቻላል። ይህ አብይ ትኩረት የተሰጠው ጉዳይ ደግሞ ቅድመ ሁኔታዎችና መስፈርቶች ይኖሩታል። ዑለማዎች በቁርአንና ሱና ላይ በመመርኮዝ ተውበት ተቀባይነት እንዲያገኝ የሚረዱ ቅድመ ሁኔታዎችን አስቀምጠዋል። እነዚህም ኃጢአትን በአስቸኳይ ማቆም፣ ወደ ኃጢአቱ ላለመመለስ መወሰን፣ የተበደሉ ሰዎች ካሉ ከልብ ይቅርታ መጠየቅ። አንዳንድ ዑለማዎች ተውበት አላህ ዘንድ ተቀባይነት ይኖረው ዘንድ የሚጠቅሙ ሌሎች ዝርዝር ቅድመ ሁኔታዎችን አክለዋል። ጥቂቶቹን ከነ ምሳሌዎቻቸው እንጠቅሳቸዋለን። አንደኛው ቅድመ ሁኔታ ተውበት ያደረገው ሰው ኃጢአቱን ያቆመው ለሌላ ምንም ምክንያት፣ ለምሳሌ ሌሎች ሰዎችን በመፍራት ኃጢአቱን ለመፈጸም አቅም አንሶት ወይንም ሁኔታዎች ሳይመቻቹለት ቀርቶ ወይንም በሌላ ምክንያት ሳይሆን ኃያሉ አላህ ሱብሓነሁ ወተዓላ በመፍራት ብቻ መሆኑን ማረጋገጥ አለበት። ከዚህ ውጭ የሚፈጸማቸው ኃጢአቶች በሰዎች ዘንድ ያለውን ክብር፣ ዝና ወይንም ጥቅም ሊያሳጡት ስለሚችሉ ብቻ ኃጢአቱን መፈጸም ያቆመ ተውበት እንዳደረገ ሰው አይቆጠርም። የግል ጤንነቱ እንዳይዛባ፣ አካሉ እንዳይጎዳ በመፈለግ ለምሳሌ
በገዳይ ያባላዘር በሽታዎች እንዳይጠቃ ወይንም አእምሮ እንዳይነካ በማሰብ ብቻ ዝሙት መፈጸም የተወሰው እንደ ሐቀኛ ተውበት አድራጊ አይወሰድም። አንድ በሙስና የተሰማራ ግለሰብ ጉቦ ለመቀበል ፈልጎ ጉቦውን ያመጣለት ሰው የደህንነት ሠራተኛ ሊሆን ይችላል በሚል ጥርጣሬ ጉቦውን ባይቀበል እንደ እውነተኛ ተውበት አድራጊ አይታይም። ገንዘብ በማጣቱ መጠጥ ወይንም አደንዛዥ እጽ መውሰድ ያቆመ ሰው ተውበት አደረገ ልንለው አንችልም። ከቁጥጥሩ ውጭ በሆኑ ሌሎች ምክንያቶች ይፈጽም የነበረውን ኃጢአት የገታ ሰው ፈጽሞ ተውበት አድራጊ ሊሆን አይችልም። በህመም ወይም አደጋ አንደበቱ የታሰረ ዋሾ፣ ስንፈተ ወሲብ ያጋጠመው ዝሙት ፈጻሚ፣ ባጋጠመው ድንገተኛ አደጋ እጆቹን ያጣ ሌባና ሌሎቹም ይፈጽሙት ስለነበረው ኃጢአት ከልባቸው ካልተጸጸቱና ኃጢአቶችን ዳግም ላለመፈጸም ካልወሰኑ በስተቀር ተውበት አደረጉ ማለት አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ጸጸት ተውበት ናት ብለዋልና በአላህ እይታ አንድን ተግባር ለመፈጸም እየፈለገ በተለያዩ ምክንያቶች ተግባራቱን ለመፈጸም ሳይችል የቀረ ሰው ያው እንደፈጸማቸው ይቆጠራል። ነቢዩ ዓለይሂ ሰላቱ ወሰላም በዚህች ዓለም ላይ አራት አይነት ሰዎች አሉ ብለዋል። እነርሱም የመጀመሪያው ባሪያ አላህ ሀብትና ዕውቀት ሰጥቶት በሀብትና ዕውቀቱ አላህን የሚፈራና ዝምድና ለመቀጠል የሚያውል አላህ በሱ ላይ ያለውንም ሐቅ በአግባቡ የሚረዳ ነው። ይህ ሰው በአላህ ዘንድ ያለው ደረጃ እጅግ የላቀ ነው። ሁለተኛው አይነት ባሪያ አላህ ሀብት ሳይሆን ዕውቀት የሰጠው ነው። እሱ በትክክለኛ ንያው አላህ ሀብት ቢሰጠኝ ኑሮ እንደ ገሌ በጎ ተግባራትን አከናውንበታለሁ የሚል ነው። ይህ ሰው ባለው የተስተካከለ ንያው የተነሳ ብቻ የመጀመሪያው ባሪያ ከሚያገኘው ምንዳ እኩል ያገኛል። ሦስተኛው ባሪያ አላህ ሀብት የለገሰው ዕውቀት ግን ያልሰጠው ሆኖ ዝምድናን ለማጠናከርም ሆነ የአላህን ሐቅ ለማሟላት አያውልም። እሱ ደረጃው የዘቀጠ ይሆናል። አራተኛው ባሪያ አላህ ሀብትም ሆነ ዕውቀት ያልሰጠው ነው። እንዲህም ሆኖ አላህ ሀብት ቢሰጠኝ ኑሮ እንደ እከሌና እከሌ ለመጥፎ ተግባራት አውለዋለሁ የሚል ነው። ይህ ሰው በዚህ ንያው ብቻ ይቀጣል። የኃጢአት መጠኑም ከሦስተኛው ሰው እኩል ነው። ሁለተኛው ቅድመ ሁኔታ ተውበት የሚያደርግ ሰው ኃጢአቶቹ አስነዋሪና ጎጂ እንደነበሩ ማሰብ አለበት። ይህን ማድረጉ ተውበት ካደረገ በኋላ ሲፈጽማቸው የነበሩትን ኃጢአቶች ባስታወሰ ቁጥር ወደፊት ለመፈጸም እንዳይመኝ ያደርገዋል። እነዚህ ኃጢአቶቹ ትዝ ሲሉት ደስታና እርካታ ያገኝባቸው እንደነበሩ ተግባራት ሳይሆን እንደ እኩይ ክንውኖች እንዲቆጥራቸው ይጠበቅበታል። ኢብኑል ቀይም አዳ ወደዋ እና አልፈዋኢድ በተሰኙ መጽሐፎቻቸው ውስጥ ኃጢአቶች ከሚያስከትሉት ጉዳቶች መካከል የሚከተሉትን ይጠቅሳሉ። አንደኛው ጉዳት የዕውቀት ክህደት፣ በልብ ውስጥ የሚፈጠር ባይተዋርነት፣ ዕለታዊ ክንውኖችን በአግባቡ ለማከናወን አለመቻል፣ አካላዊ ዝለት፣ አላህን ለመገዛት የሚያስችል ፍላጎት መጥፋት፣ እርግማን፣ ተውፊቅ ወይም በአላህ እገዛ የሚኖር አሸናፊነት ማጣት፣ ትካዜ፣ የክፉ ተግባራት መበራከት፣ ኃጢአቶችን የመላመድና የመዳፈር ዝንባሌ፣ የአላህ ውግዘት፣ የሕዝብ ውግዘት፣ የእንስሳት ውግዘት፣ የውርደትን አልባሳት መከናነብ፣ የልብ መቆለፍና በአላህ እርግማን ውስጥ የመካተት አደጋ፣ የዱዓው ምላሽ ማጣት፣ በሄደበት ቦታ ሁሉ የሚከተለው ፈሳድ፣ ለራስ የሚኖር ክብር መሸርሸር፣ ለአስነዋሪ ነገሮች ደንታ ማጣት፣ ጭንቀት በኃጢአተኛው ልብ ውስጥ መንሰራፋት፣
በሸይጣን እቅፍ በቀላሉ የመውደቅ አደጋ፣ አሳዛኝ የህይወት ፍጻሜና በመጨረሻም የጀሃነም ቅጣት ናቸው። የኃጢአት ውጤት የሆኑትን እነዚህን ጉዳቶች ስናስባቸው ከኃጢአት መራቅ ምን ያህል ተፈላጊ መሆኑን እንገነዘባለን። ይሁን እንጂ አንዳንድ ሰዎች አንደኛውን አይነት ኃጢአት እንደ ተወ በሌላኛው ኃጢአት ወጥመድ ተጠልፈው ሲወድቁ እናያለን። ይህ የሚሆነው በሚከተሉት ምክንያቶች ሊሆን ይችላል። አዲሱ ኃጢአት የበፊተኛውን ኃጢአት ያክል አስከፊ አይደለም ብለው ስለሚያስቡ፣ አዲስ የጀመሩት ኃጢአት ስለሆነ ኃጢአቱን ለመፈጸም ጠንካራ ፍላጎት ስለሚያድርባቸው፣ ኃጢአቱን ለመፈጸም ሁኔታዎችና እድሎች ይበልጥ የተመቻቸላቸው ሊሆን ስለሚችል፣ ጓደኞቻቸው በዚያው ኃጢአት ላይ የተሰማሩ ሆነው ከነርሱ ራሳቸውን በቀላሉ ለመነጠል ሳይችሉ ሲቀሩ፣ በጓደኞቻቸው ወይም በሌሎችም ሰዎች ዘንድ ያገኙት ደረጃና ዝና የሚፈጽሙት ኃጢአት ላይ ከተመሰረተ፣ ኃጢአቱን ካቆሙ፣ ዝናቸውን የሚነካባቸው አድርገው ከወሰዱ፣ በኃጢአቱ ከመቀጠል ወደ ኋላ ላይሉ ይችላሉ። አቡ ነዋስ የተባለ ዝነኛ ባለቅኔ ዝና ያስገኙለት ኃጢአቶቹን እንዲያቆም አቡል አታህያ የተባለ ሌላ ታዋቂ ባለቅኔ ሲመክረው አቡ ነዋስ የሰጠው ምላሽ፣ አታህያ እነዚህን መደሰቻዎችን ተዋቸው ትለኛለህ? እነርሱን መተዌ ሕዝቡ ዘንድ ያለኝን በቅንጦት የተሞላ ሕይወት እንደሚያሳጣኝ እንዴት አትገነዘብልኝም? ሰዎች በኃጢአት ያገኙት ዝናና ክብርም ቢሆን በቀላሉ ሊያጡት እንደማይፈልጉ ያሳያል። ይሁንና አንድ የአላህ ባሪያ በተቻለው ፍጥነት ተውበት ለማድረግ መጣደፍ አለበት። ለመተውበት መዘግየት በራሱ ሌላ ተውበት የሚያስፈልገው ስለሆነ አላህ ስብሓነሁ ወተዓላ በበኩሉ አንድ ሰው ለድርጊቶቹ ተጠያቂ የሚሆነውም ሆነ ለሚከተለው ቅጣት ኃላፊነቱን የሚወስደው ራሱ ግለሰቡ ብቻ መሆኑን ሲያሳስብ እንዲህ ይለናል። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን። የዚያን ቀን በዕለተ ትንሣኤ የልብ ወዳጆች አንዱ ለሌላው ጠላት ይሆናል፣ አላህን የሚፈሩት ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። ለዚህም ነው በክፉና መጥፎ ተግባራት ዙሪያ ጓደኝነት መስርተው የነበሩ ባልደረቦች በፍርድ ቀን አንዱ ሌላኛውን ከመራገም በስተቀር ሊረዳዱ የማይችሉት። ተውበት ለማድረግ የወሰነ ሰው ዛሬ እየጎዱት ካሉት ነገም በአኺራ ምንም ከማይጠቅሙት ጎጂ ጓደኞቹ ተውበት ባደረገ ማግስት በቅድሚያ እንደሱ ፊታቸውን ወደ አላህ እንዲመልሱ ዳዕዋ ሊያደርግላቸው ኃላፊነት ያለበት ሲሆን፣ ካልተቀበሉት ግን የራሱን ነፍስ ማዳን ስላለበት ጓደኝነታቸውን ወዲያው ማቋረጥ ይኖርበታል። በተለይ ተውበት ያደረገ ሰው እነርሱን ለመምከር ሲቀርባቸው በሚሰሩት ነገር የመሳብና የመሸነፍ አደጋ እንደሚያጋጥመው የሚያውቅ የራሱን ደካማ ጎኖች ጠንቅቆ የሚረዳና በቀላሉ ለሸይጣን እጁን የሚሰጥ አይነት መሆኑን የሚገነዘብ ሰው ከሆነ የሚመከረው ከቀድሞ የኃጢአት ጓደኞቹ ራሱን ሙሉ በሙሉ እንዲያርቅ ነው። ጓደኝነት ስላሸነፋቸው ብቻ ተውበት ካደረጉ በኋላ ወደ ቀድሞ ባልደረቦቻቸው በመመለሳቸው እንደገና በኃጢአት ወደ ተጨማለቀው የበፊት ሕይወታቸው ተመልሰው የገቡ በርካታ ሰዎች ስላሉ ይህ ከባድ ጥንቃቄ የሚያሻውና ቁርጠኝነትን የሚጠይቅ ጉዳይ ነው። ከምንም በላይ ግን ያቺ የማትቀረው ሞት ሳትመጣበትና የቅያማን ቀን መቃረብ የሚጠቁመው የፀሐይ በስተ ምዕራብ መውጣት ሳይከሰት በመተናነስ በትክክለኛ ተውበት ወደ አላህ የተመለሰ ሰው አላህ ምሕረት እንደማይነፍገው ቃል የገባለት ጉዳይ መሆኑን መገንዘብ አለበት። ነቢዩ ዓለይሂ ሰላቱ ወሰላም
ሞት በጉሮሮ ሳትሰነቀርበት ተውበት ለገባ ሰው አላህ ተውበቱን ይቀበላል ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻውን ተውባ የማድረጊያ ሰዓት ሲያስረዱም ፀሐይ በስተ ምዕራብ ከመውጣቷ አስቀድሞ ተውበት ያደረገ ሰው አላህ ይምረዋል ብለዋል። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን ልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።